ሰላም ጤና ይስጥልን ክቡራን ተመልካቾቻችን የዛሬው ወቅታዊ መሰናዳዎችን ተጀምሯል በዛሬው ወቅታዊ መሰናዳዎችን የአማራ ክልል የቱሪዝም እንቅስቃሴን በተመለከተ ከአማራ ክልል ባህልና ቱሪዝም ቢሮ ሀላፊ አቶ መልካሙ ጸጋዬ ጋር ቆይታ እናደርጋለን የፕሮግራሙ አዘጋጅና አቅራቢ ተስፋውን ታምር ነኝ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን አቶ መልካሙ ጸጋይ ዚህ ስቱዲዮችን ስለመጡ እጅግ አድርገ እናመሰግናለን እኔም አመሰግናለሁ በናሲው በአማራ ክልል የተለያዩ ህዝባዊና ሃይማኖታዊ በዓላት ሲከበሩ ነበር እንዲው እነዚያ ሃይማኖታዊና ህዝባዊ በዓላት የቱሪዝሙን እንቅስቃሴ በማነቃቃት በኩል የነበራቸው አበርክተው ድርሻቸው ምንነበር ነበር ከሚለው ጥያቄ ውይይታችንን እንጀምር እሺ አመሰግናለሁ እንግዲህ ባለፉት ጊዜያት በርካታ የሆኑ ባህላዊ ባህላዊና ሃይማኖታዊ በዓላት በአማራ ክልል በስፋት ሲከበሩ ነው የቆዩት እነዚህ በዓላት በተለይ ለክልላችን ቱሪዝም መነቃቀት ከፍተኛ የሆነ የራሳቸው አስተዋጽኦ ነበራቸው ከኢኮኖሚያዊ ፋይዳቸው በተጨማሪ ማህበራዊ ፋይዳቸውም ላቅ ብሎ በተለይም የክልሉን ገጽታ ከመገንባት አንጻር ከፍተኛ የሆነ አስተዋጽኦ የነበራቸው ናቸው እንግዲህ እነዚህ በዓላት አሁን ክልላችን ካለበት ወቅታዊ ሁኔታ ጋር ተያይዞ በተለያዩ ማህበራዊ ሚዲያዎችም ሆነ ሌሎች አካላት ህዝባችን በነቂ ሶወጥቶ በዓላቱን የሚያከብርበት ሁኔታ እንደሌለ በተደጋጋሚ ሲገለጽ ነበር የቆየ ሆኖም ግን እነዚህ በዓላት የህዝቡ የራሱ በዓላት ስለሆኑ በነቂ ሶቶ በዓላቱን በድምቀት ሲያከብር የቆየበት ሁኔታ ነው ያለው እነዚህ በዓላት መከበራቸው በዛን ወቅት የተከበረውን በዓል ብቻ መሰረት አድርገን አይደለም የምናየው ነገር ግን ወደፊት ስለሚከበሩ በዓላት የራሱ የሆነ የፕሮሞሽን ስራ እንደሰሩ ነው የሚቆጠረው እንግዲህ ቱሪስት አስቀድሞ ነው ፓኬጅ የሚያደርገው ወይም ፕሮግራም የሚይዘው ስለዚህ እነዚህ በዓላት መከበራቸው በቀጣይ ለምናከብራቸው በዓላት የራሱ የሆነ ጉላህ አስተዋጽኦ አለው በዓላት መከበር ይችላሉ ማህበረሰቡ በነቂስ ወጥቶ እነዚህን በዓላት ያከብራል ስለዚህ እንደ ቱሪዝም መዳረሻ እነዚህ አካባቢዎች ላይ ሂደን በዓላቱን ማክበር እንችላለን የሚል አውድ የፈጠረ ስለሆነ አስተዋጽኦ እጅግ በጣም ከፍተኛ ነው እንግዲህ ሻደ አሸንድየ ሶለል ቡሄ እንግጫነቀላ እነዚህ በዓላት በሙሉ በክልላችን በክረምቶ ወቅት በከፍተኛ ደረጃ ነው ህዝቡ በነቂስ ወጥቶ ያከበራቸው እንግዲህ ሚዲያዎች ከፍተኛ የሆነ ሽፋን ሰጥተዋቸዋል ማህበረሰቡም በትኩረት በአላቱን ወጥቶ ያከበረበት ሁኔታ ነው ያለው እና ፋይዳቸው እጅግ በጣም ከፍተኛ ነበረ ጥሩ እንግዲህ በተለይም የሰላም እጦት ና ችግሮች ሲያጋጥሙ በተለይም ደግሞ የሀገር ውስጥ ቱሪዝም ላይ ትኩረት ተደርጎ ይሰራል ምን ምን ስራዎችን ሰራችሁ እንግዲህ በአላቱ እነዚህ ሃይማኖታዊና ባህላዊ በዓላት በከፍተኛ ሁኔታ እንዲከበሩ አስቀድመን መርሃ ግብሮችን ይዘን ፕሮግራም ይዘን ስንንቀሳቀስ የቆየንበት ሁኔታ ነው የነበረው ከዚህ ጋር ተያይዞ ምንም እንኳን በአንዳንድ አካባቢዎች የሰላም እጦት ቢፈጠርም ማህበረሰቡ ግን እነዛን በዓላት ከማክበር ወደ ኋላ አላለም ለዚህም የሚሆነው እስከ ታችኛው ድረስ ያለው የእኛ መዋቅር ከማህበረሰቡ ወኪሎች ጋር በመቀናጀት እነዚህ በዓላት እንዲከበሩ ያለሰለሰ ጥረት ነው ስናደርግ የነበረው እነዚህ በዓላት እንዲተዋወቁ ጎልተው እንዲወጡ ማህበረሰቡ እንዲያከብራቸው ቶፊታቸውና ባህላዊ ይዘታቸውን ሳይለቁ እንዲከበሩ ከፍተኛ የሆነ የድጋፍና ክትትል ስራዎች ሲሰሩ ነው የነበሩት በተለይም በታችኛው መዋቅር ባለው ባለሙያ ዘንድ ከፍተኛ የሆነ ጥረት ነው ሲደረግ የነበረው በእኛ በኩልም አስቀድሞ ይህ የሰላም መደፍረስ እንዳለ ቢሆንም በቅድ ይዘን ስንንቀሳቀስበት የቆየ ነው ሁኔታ ነው ያለው ሆኖም ግን በዓላቱ የራሱ የማህበረሰቡ ከመሆናቸው ጋር ተያይዞ ምንም እንኳን በአንዳንድ አካባቢዎች የሰላም መደፍረስ ሁኔታ ቢኖርም ማህበረሰቡ ግን እነዚህን በዓላት ያከበረበት ሁኔታ አለ ይህ የሰላም መደፍረስ በበዓላቱ አከባበር ላይ ተጽዕኖ የለውም እያልኩ አይደለም ነገር ግን ከነ ተጽዕኖውም ቢሆን ማህበረሰቡ የራሱ በዓላት በመሆናቸው ወጥቶ ያከበረበት ሁኔታ በስፋት ሲታይ ነው የነበረው ለምሳሌ ደሴ ላይ የቡሄ በዓል በድምቀት ነው ሲከበር የነበረው ሻደያ ያሸንድ የሶለል በዓላቱ በሚከበሩባቸው አካባቢዎች በስፋት እና በነቂስ ወጥተው ልጃገረዶች ወጣቶች ሽማግሌዎች ሲያከብሩት ነው የቆየው ሌሎች ግጫ ነቀላንም ብንወስድ እንደዚሁ ወጣቶች በአሉን ያከበሩበት ሁኔታ ነው ያለው እና ምንም እንኳን በአካባቢዎቹ ያለው የሰላም ሁኔታ እጅግ አስቸጋሪ ቢሆንም ነገር ግን እንደ ማህበረሰብ እነዚህ በዓላት የተከበሩበት ሁኔታ ነው ያለው በቀጣይም አሁን የፊታችን ታሳስ እናጠርም ሌሎች ሃይማኖታዊና ህዝባዊ የአደባባይ በዓላት ይከበራሉ እነዚህ በዓላት ምን ያህል የቱሪስት የመዳረሻ አቅም አላቸው አሁን ላይ ምን ደረጃ ላይ ነው ያሉ እንግዲህ በዓላቱ ለቱሪስት መዳረሻነት ካሁን በፊትም ስንጠቀምባቸው የነበሩ ናቸው የማልማትና የማስተዋወቅ ስራ ስንሰራባቸው ነው የቆዩት ለምሳሌ ብንወስድ የጥምቀት በዓል አለ የአገው ፈረሰኞች በዓል አለ ሌላኛው የመርቆሪዮስ በዓል አለ በደብረ የሚከበረው እነዚህ በዓላት በሙሉ አስቀድሞ የማስተዋወቅ ስራ የማልማት ስራ የተሰራባቸው ናቸው ለምሳሌ ብንወስድ ኢራንቡቴ አካባቢ የሚከበረው የጥምቀት በዓል ከዚህ በፊት በተገቢው መንገድ የሚተዋወቅበት አውድ አልነበረም ሆኖም ግን አሚኮ እዛ አካባቢ ያለውን ሁኔታ ገልጾ ካሳየ በኋላ ወደዛም አካባቢ የሚሄደው ማህበረሰብ እጅግ ቁጥሩ ከፍተኛ እየሆነ ነው የመጣው አሁንም እነዚህ የቱሪስት መዳረሻዎች አቅማቸው እንዳለ ነው ማህበረሰቡም እንግዳ የመቀበል ቱሪስቱን የማስተናገድ አቅሙ በዛው ልክ ነው ያለው ትንሽ የሰላሙ ሁኔታ እንደ ተግዳሮት ሊነሳ ይችላል ሆኖም ግን በቀጣይ በሚወሰዱ አንዳንድ የመፍትሄ እርምጃዎች እዛ አካባቢ ያለው ነገር የሚስተካከልበት ሁኔታ ከተፈጠረ የቱሪዝም መዳረሻ ሆነው የሚቀጥሉ ይሆናሉ እኛም እንደ ባህልና ቱሪዝም ቢሮ ካሁኑ የአብይ ኮሚቴ ና ኮሚቴዎችን አደራጅተን በከፍተኛ ንቅናቄ ስራዎችን ለመስራት እየተንቀሳቀስን ነው የምንገኘው ከጎንደር ከተማ ከአዊ ብሔረሰብ ዞን አስተዳደር እንዲሁም ከደብረታቦር ከተማ አስተዳደር እና ሌሎችም አካባቢዎች ጋር በቅንጅት ለመስራት እንቅስቃሴ እያደረግን ነው ያለ ነው እንግዲህ በክልላችን በርካታ እድሜ ና ታሪካዊ ቅርሶች እንዳሉ ይታወቃል ከዚህ አንጻር እነዚህ ታሪካዊ ና እድሜ ጠግብ ቅርሶች ያሉበት የደህንነት ደረጃ ምን ይመስላል በተለያዩ ጊዜያት በተለያዩ ማህበራዊ ሚዲያዎችም የሚሰራጩ አንዳንድ መረጃዎች አሉ ና እነዚህ ቅርሶቻችን ደህንነታቸው ምን ደረጃ ላይ ነው ያለው ከዚህ ጋር እንግዲህ እኛ ጥቅል ጥናቶችን ማድረግ የሚጠበቅብን ይመስለኛል እንዳልከው ግጭቶች ባሉባቸው አካባቢዎች የሚገኙ እድሜ ጠገብ ቅርሶች ጉዳት ይደርስባቸዋል ከጉዳቱ በተጨማሪ የመዘረፍ አደጋም የተጋረጠባቸው ናቸው ምናልባትም ወደፊት በሁሉም አካባቢዎች ተንቀሳቅሰን በጥናት መለየት የሚጠበቅብን ሆኖ ነገር ግን እነዚህ ቅርሶች አሁንም ለአደጋ ተጋላጭ ሆነው ነው ያሉት በተለይም ካሁን በፊት የነበረው ቅርሶችን ታሪካዊ ሀብቶችን ከመዝረፍ ጋር ተያይዞ የነበረው ሁኔታ አሁን በዚህ በግጭት ወቅት ተባብሶ ሊቀጥል እንደሚችል እንገምታለን ሆኖም ግን በዚህ ሁኔታ ውስጥም ሆነን በከፍተኛ ደረጃ ቅርሶችን የማደስ የማስተዋወቅ መልሶ የማልማት መዳረሻ መንገድ እንዲኖራቸው የማድረግ ስራዎችን እየሰራ ያለ ነው እንግዲህ ባለፈው አመት በክልሉ መንግስት ከተመደበልን በጀት ወደ 8 ሚሊዮን ብር ወጭ በማድረግ የተለያዩ ቅርሶችን የመጠገን ስራ ሰርተናል እንደ ክልል ከዚህ በተጨማሪ በፌዴራል መንግስት የተያዙ የቅርስ ጥገና ስራዎችም አሉ በከፍተኛ ሁኔታ እየተጠገኑ ያለበት ሁኔታ አለ ስለዚህ ሁለት አይነት እይታ ነው ያለው ማለት ነው በአንድ በኩል የግጭት ቀጠና በሆኑ አካባቢዎች ላይ ቅርሶቻችን ችግር ውስጥ እንደሆኑ ይሰማናል ይሄንን በጥናት ለይተን መረጃውን ለህዝቡ ማድረስ የሚጠበቅብን ይሆናል የሰላሙ ሁኔታ የመሻሻል ነገር ሲኖረው ከዛ ውጭ ግን ደግሞ ሌሎች ቅርሶችን የማደስ የመጠገን የመንከባከብ ስራዎች ደግሞ ቀጥለዋል እና በሁለት መንገድ ነው ያለው የቅርስ ሁኔታው ግን እንደተባለው አሁን ያለው ግጭት ለቅርሶቻችን እጅግ አደጋ ይዞ የመጣ መሆኑ ሁላችንም የምንረዳው ሁኔታ ነው ያለው እነዚህ ቅርሶች የኔ ናቸው ብሎ በባለቤትነት በመንከባከብ ና በመጠበቅ በኩል ግርግር ለሌባም ይመቻል ና እንደዚህ እነዚህ ቅርሶች እንዳይዘረፉ ማህበረሰቡ ውስጥ አበርክቶ ምንድነው የሚመስለው እነዚህን ቅርሶች ና የኔነት የባለቤትነት ስሜቱ ምን ይመስላል እሱ እጅግ በጣም ከፍተኛ ነው ከማህበረሰቡ እይታ የተሰወሩ ካልሆነ በስተቀር ማህበረሰቡ የራሱን ቅርሶች ታሪኮች ከመጠበቅና ና ከመንከባከብ አንጻር ከፍተኛ ስራ ነው እየሰራ ያለው ለምሳሌ በእኛ ቢሮ ብንወስድ ቅርስ ጥገና ና እንክብካቤ የምናካሄደው ከማህበረሰቡ ከመንግስት በሚወጣ የቅንጅት ሀብት ነው ለምሳሌ የክልሉ መንግስት 60 ፐርሰንት ይችላል በአካባቢ ያለው ማህበረሰብ 40 ፐርሰንት ችሎ ነው ቅርሶችን እየጠገንም የሚሄደው በዚህ ሂደት ውስጥ ማህበረሰቡ ከፍተኛ የሆነ ተሳትፏለሁ ኢቨን አሁን በግጭት ውስጥ እንኳን ሆነን ማህበረሰቡ እንደዚ አይነት እንቅስቃሴዎችን ከማድረግ አልተቆጠብም። ምናልባት እነዚህ ቅርሶች አብዛኛዎቹ ሃይማኖታዊ ናቸው ሶ ማህበረሰቡ የራሱን ታሪክ ባህል ትውፊት ከመጠበቅ አንጻር ከፍተኛ ሚና ስላለው እነዚህ ቅርሶች በዚህ ወቅት እንኳን እየተጠገኑ እየተንከባከብ ናቸውና የድግፍ ናቸው ያለበት ሁኔታ ነው ያለው እና ማህበረሰቡ የሚያደርገው አስተዋጽኦ አይተኬ ነው ሚናውም እጅግ በጣም ከፍተኛ ነው ምናልባትም እነዚህ አሁን ያሉት ቅርሶች ተጠብቀው ያሉት ማህበረሰቡ የሚያደርገው ከፍተኛ እና ያላሰለሰ ጥረት እንደሆነ ኛ ይሰማናል ፕራክቲካሊም የእኛ ባለሙያዎች አሁንም ድረስ በተለያዩ ገዳማት ባሉ ሙዚየሞች ቅርሶቻችን ባሉ አካባቢዎች እየሄዱ የጥገናና የእንክብካቤ ስራዎችን ይሰራሉ ከማህበረሰቡ ጋር ተቀናጅተው እና ማህበረሰቡ ለእነዚህ ባለሙያዎች ዋስትና እስከ መስጠት ነው ዋስትና ሰጥቶ ራሱ ሀላፊነቱን ወስዶ ቢሮ ድረስ እየመጣ እነዚህን ባለሙያዎች ወደ ገዳማቱ ወደ ሙዚየሞቹ ወዳሉ ወዳሉበት አካባቢ እስከ መውሰድ ና በተገቢው መንገድ እንዲጠገኑ ከማድረግ አንጻር ከፍተኛ ሚና ነው ያለው ይህ የሚያሳየው በምንም ሁኔታ ውስጥ ሆኖ ማህበረሰባችን ለራሱ ታሪክ ለራሱ ባህል ለራሱ ቅርስ ያለውን ተቆርቋሪነት ነው የሚያሳየው እና በዚህ ባለፉት ባለፈው አንድ አመት እንኳን ወደ 27 28 ቅርሶችን በዚህ መንገድ እየጠገን የመጣንበት ሁኔታ ነው ያለው እንግዲህ ይሄ መዳረሻ መንገዶችን ወክዌዎችን ከገነባንላቸው ገዳማት ሙዚየም ከተገነባላቸው ገዳማት ውጭ ባሉ የጥገና ስራ የተሰራላቸውን ቅርሶቻችን ነው እየነገርኩ ያለሁት እና ማህበረሰቡ እያደረገ ያለው አስተዋጽኦ እጅግ በጣም ከፍተኛ ነው 2011 አካባቢ የኮሮና ቫይረስ ነበረ ከዚያ በኋላ ደግሞ የሰሜኑ ጦርነት ነበር አሁን ደግሞ የክልላችን ነባራዊ ሁኔታ የምናየው ነውና ቱሪዝም በእጅጉ እየተፈተነ ያለበት እንደሆነ እናንተም ስትገልጹ ነበር ከዚህ አንጻር ይህ ቱሪዝሙ ዘርፍ ምን ያህል ተፈትኗል ፈተናው እጅግ በጣም ከፍተኛ ና ከባድ ነው አንተ እንዳልከው የመጀመሪያው የኮቪድ ወረሽኝ ነው ከዛ በኋላም ከትህነት ጋር የነበረው ጦርነት አለ ሲቀጥል አሁን ክልላችን ውስጥ ያለው ግጭትም በተመሳሳይ ቱሪዝሙ ላይ ከፍተኛ የሆነ ተጽዕኖ አለው ይህንን ምናልባት ማሳያ የሚሆነን እንግዲህ ቱሪዝም እንደምታውቁት እንደ ሌሎች ሴክተሮች አይደለም በጣም ሆሊስቲክ ነው ቱሪዝም ውስጥ የማይሳተፍ የለም የተማረ ፊደል ያልቆጠረ ሴት ወንድ አካል ጉዳተኛ አካል ጉዳት የሌለበት ሁሉም አካል ቱሪዝም ውስጥ የሚሳተፍ ነው መንግስት መንግስታዊ ያልሆኑ ድርጅቶች ሁሉም አካል በቱሪዝም ውስጥ ይሳተፋል በምግብ አብሳይነት በበቅሎ ሳቢነት በጋይድና ቱር ማስጎብኝነት በሆቴል ባለቤትነት በሌሎችም መስኮች የተለያየ የማህበረሰብ ክፍል ይሳተፋል በቱሪዝም መስክ ከዚህ አንጻር እንግዲህ ይሄ የሰላም እጦት ሲፈጠር የሀገር ውስጥና የውጭ ሀገር ቱሪስቱም ቁጥር እጅግ በጣም እያሽቆለቆለ ከመሄዱ ጋር ተያይዞ ከፍተኛ የሆነ ችግር የፈጠረበት ሁኔታ ነው ያለው ከዚህ ጋር ተያይዞ በተለያዩ አካባቢዎች በተለይም በጎንደር በላሊበላ ደባርቅ አካባቢ በአጠቃላይ የቱሪዝም መዳረሻ ስፍራዎች ባሉባቸው የአማራ ክልል አካባቢዎች ያለው የቱሪዝም ቤተሰብ እስከ መበተን ድረስ የደረሰበት ሁኔታ ነው ያለው ይሄ እንግዲህ የሰላሙ እጦት ያስከተለው ችግር ነው ማለት ነው ቤተሰቦቻቸውን እስከ መበተን ድረስ የደረሱ ናቸው ይሄም ቁጥሩ ቀላል አይደለም እንግዲህ አንዳንድ ሰዎች ቱሪዝም ሲባል እንዲሁ ዝም ብሎ ቀለል እንዳለ ሴክተር የምናይበት ሁኔታ አለ እንግዲህ ወርልድ ትሬድ ኦርጋናይዜሽን ይሄ አለም አቀፉ የንግድ ማህበር እንደሚያሳውቀው 10 ፐርሰንቱ የሀገራት ጂዲፒ አቨሬጅ ሲታይ ከቱሪዝም ነው ጀነሬት የሚደረገው ከአስሩ ሰዎች አንዱ በቀጥታ ከቱሪዝም ተጠቃሚ ይሆናል ይላል በከተሞች አካባቢ አሁንም እኛ የምናየው አማራ ክልል ላይ እስከዚህ ድረስ ሊደርስ የሚችል ቁጥር ያለው የሰው ሀይል አለ በቱሪዝም ፋሚሊ ሆኖ ቱሪዝሙ ጋር የተያያዙ ስራዎችን እየሰራ እንግዲህ ይሄ ኃይል ነው ቀጥታ ቪክቲም የተደረገ ወይም እየተጎዳ ያለው እና የሰላሙ እጦት ያስከተለው ችግር ቀላል አይደለም ቤተሰብ እስከ ድረስ የደረሰበት ሁኔታ ነው ያለው አሁንኛ እንደ ባህልና ቱሪዝም ቢሮ እነዚህን አካላት ለመደገፍ ከፍተኛ የሆነ እንቅስቃሴ እያደረግን ነው ሆኖም ግን ያንን እንኳን ማዳን አልተቻለም እና ፈተናው እጅግ በጣም ከባድ ነው በቱሪዝም መዳረሻ አካባቢ ያሉ ሆቴሎች የሆቴል ባለንብረቶች ብድር ለመመለስ የተቸገሩበት ሁኔታ አለ ብድር ወስደው ሆቴሎችን ገንብተዋል ከቱሪዝሙ የሚገኘውን ኢንካም ታሳቢ በማድረግ የተለያዩ መሰረተ ልማቶችን አሟልተዋል ግን አሁን ስራ ስለሌለ እንቅስቃሴ ስለሌለ ያን ፋይናንስ ለመመለስ እጅግ በጣም የተቸገሩበት ሁኔታ አለ እና ተጽዕኖው ይህ ነው የሚባል አይደለም እጅግ በጣም ከፍተኛ የሆነ ተጽዕኖ አለሁ ይሄ እንግዲህ የራሱ የሆነ ማህበራዊ እና ፖለቲካዊ ችግርም ይዞ የሚመጣ ነው እና እንዳጠቃላይ አሁን ያለው ሁኔታ በተለይም የቱሪዝሙን ቤተሰብ በእጅጉ የፈተነው ነው ወይም ችግር ውስጥ የከተተው ነው የሚል ግምገማ ነው ያለን እኛ እንግዲህ ቤተሰብ እስከ እና ደግሞ ዜጎችም ደግሞ በልቶ ለማደር መቸገራቸውን ነው እያነሳን ያለ ነው እና ሌሎች መፍትሄዎችን ምናልባትም የብድር አቅርቦቶችን በማመቻቸት እነዚያ ዜጎች ወደ ሌሎች አማራጮች እንዲገቡ በማድረግ በኩል የተጀመሩ ስራዎች አሉ እንግዲህ እሱ በሁለት መንገድ ብናየው ጥሩ ነው ለጊዜው የዜጎቹን አጠቃላይ ህይወት ከማስተካከል አንጻር ወደ ሌሎች የስራ ዘርፎች መሄዳቸው ተገቢ ነው በዚህም መንግስት የተለያዩ የብድር አማራጮችን በማመቻቸት ወደ ሌላ የስራ ዘርፍ እንዲሰማሩ በማድረግ ረገድ የተጀማመሩ ስራዎች አሉ ነገር ግን ይህ መልሶ ቀጣይ ሀገራችን ልታመጣው ካሰበችው የኢኮኖሚ ሽግግር አንጻር እነዚህ ቤተሰቦች እጅግ በጣም ያስፈልጋሉ አሁን ከስራ ዘርፍ ያስቀየርከው የቱሪዝም ቤተሰብ ነገ ቱሪዝሙ ላይ ለሚኖረው አጠቃላይ እንቅስቃሴ መልሶ ቱሪዝሙን የሚፈትነው ነው የሚሆነው እነዚህ ሰዎች ዝም ብለው አልተገኙ በተለያዩ ስልጠናዎች አልፈዋል ከቱሪስቱ ጋር ያላቸው ግንኙነትና ኤክስፖጀር በራሱ ልምድና እውቀት እንዲያገኙ አድርጓቸዋል እዛ ቅርሶቹ አካባቢ ያለውን ታሪክ ያውቁታል። በማስጎብኘትም ስንቅ በማቀበልም ምግብ በማዘጋጀትም በቅሎ በመሳብም በጣም ኤክስፒሪንስድ ናቸው ይህን ኤክስፒሪየንስድ የሆነ ሀይል አሁን ከጅ ካስወጣኸውና ወደ ሌላ ዘርፍ ከላከው በኋላ ሌሎች ኃይሎችን ለማስገባት ወይም ሌሎች ወጣቶችን ወደዚህ ስራ ለማስገባት ያመልሶ የራሱ ፈታኝ ነገር ይኖረዋል ሆኖም ግን እኛ አሁን በጊዜያዊነት እያደረግን ያለ ነው በተለይም ቤተሰቦቻቸው ችግር ውስጥ የገቡ የቱሪዝም ቤተሰቦችን የተለያዩ የብድር አማራጮች ተመቻችተውላቸው ከቱሪዝሙ በእጅጉ ያራቀ ስራ እንዲሰሩ ጥቆማዎችን እየሰጠና ያለ ነው ከዚህ አንጻር እንግዲህ ጥሩ ጥሩ ስራዎች የተሰሩበት ሁኔታ አለ ጥሩ ጥሩ ጅማሪዎች አሉ ግን ለሁሉም አልተዳረሰም አሁን ሁሉም የቱሪዝም ቤተሰቦች የቱሪዝም ቤተሰብ ምልህ እንግዲህ በጋይድ ነት ሲያገለግሉ የነበሩ አስጎብኞች ራሳቸው ትራንስፖርት ድርጅት ውስጥ የሚሳተፉ የሆቴል ባለቤቶችን ምግብ አብሳዮችን በቅሎ የሚስቡትን ሁሉንም ያልኩ ያለሁትና ከዚህ አንጻር እነዚህን አካላት በዛ መንገድ ከጃችን ከወጡ በኋላ ደግሞ ተመልሶ ወደዚህ ወደ ቱሪዝም ሴክተር ለመመለስ እጅግ በጣም ነው አስቸጋሪ የሚሆነው እንደ ቱሪዝም የተለየ የምንለው መፍትሄ ባይኖረንም ግን አሁን የተፈጠረው ችግር መቆም አለበት ህዝባችን በከፍተኛ ሁኔታ ዋጋ እየከፈለ ነው ያለው እና እነዚህ ችግሮች በድርድር በንግግር በውይይት መታለፍና መፈታት አለባቸው ብለን ነው የምናምነው ጥቅል መፍትሄው ነው የቱሪዝሙንም ችግር ሊፈታው የሚችለው እንጂ እንደ ቱሪዝም እነዚህም ቤተሰቦች ብቻ ቦታ በመቀየር ወይም ሽፍት በማድረግ ያለውን ችግር መቅረፍ ወይም መፍታት አይቻልም ቱሪዝምም በራሱ ለሀገር እድገት የሚያበረክተው አስተዋጽኦ እጅግ በጣም ከፍተኛ ነው የተለያዩ ሀገራት አሉ በቱሪዝም ዜጎቻቸውን የቀየሩ ኢኮኖሚያቸውን የቀየሩ ሀገራት አሉ ለምሳሌ ብንወስድ አፍሪካ ውስጥ እነ ግብፅን እነ ደቡብ አፍሪካን እነ ሲሸልስን ልንወስድ እንችላለን እናኛም እነዚህን ስራዎች ለመስራት ታሳቢ አድርገን መንቀሳቀስ ሲገባን ሰላም ስለደፈረሰ ብቻ አሁን ያለውን የቱሪዝም ቤተሰብ ደግሞ ወደ ሌላ ሽፍት ማድረጋችን የዜጎችን ህይወት ለመታደግ እጅግ በጣም አስፈላጊ ከመሆኑ ጋር ተያይዞ በተወሰነ መንገድ ገብተንበታል እየሰራ ነው ግን ዘላቂ መፍትሄው ድርድር ውይይት ንግግር አድርጎ አሁን ያለውን ችግር መፍታት ነው የሚል ሀሳብ ነው ያለኝ ጥሩ ክቡራን ተመልካቾቻችን የዛሬው ወቅታዊ መሰናዳዎችን ወደ እናንተ መድረሱ እንደቀጠለ ነው እንግዳችን የአማራ ክልል ባህልና ቱሪዝም ቢሮ ሀላፊ አቶ መልካሙ ጸጋዬ ናቸው ውይይታችን አሁንም ይቀጥላል አብራቸው ቆዩ መልካም አቶ መልካሙ እንግዲህ በጣም ረጅም ዘመናትን ያስቆጠሩ እድሜ የጠገብ ታሪካዊ ቅርሶች እንዳሉ ይታወቃል በክልላችን የላሊበላ ውቅር አብያተ ክርስቲያናት የጎንደር አብያተ መንግስታትን ጨምሮ ሌሎችም እድሜ ጠገብ ቅርሶች አሉ እነዚህ ቅርሶች አንድን ባያዝ ጉድለት ምክንያት በሌላ በኩልም በሰው ሰራሽም ሆነ በተፈጥሮዊ ችግሮች ምክንያት በጊዜ ሂደት ብልሽት እየደረሰባቸው እና ለቱሪስት የመዳረሻነት አቅማቸው እየተዳከመ ይገኛል እንዲው እነዚህን ቅርሶች በመጠገም በኩል እየተሰሩ ያሉ ስራዎች አፈጻጽማቸው ምን ይመስላል እንግዲህ እነዚህ በተለይ አለም አቀፍ ቅርሶች ናቸው አሁን የጠቀስካቸው የጎንደር አብያተ መንግስታት አለ የጉዛራ ቤተ መንግስት አለ እንደገና ደግሞ ላሊበላ አለ እነዚህ ቅርሶች አለም አቀፍ ቅርሶች ከመሆናቸው ጋር ተያይዞ እንግዲህ ጥገና እየተደረገላቸው ነው ያለው የጥገና ሂደቱ እጅግ የሚያስደስትና የሚያኮራ ነው እንዳልከው ከአያያዝ ጉድለት ከተፈጥሮ ና ሰው ሰራሽ አደጋዎች ጋር ተያይዞ ችግር ውስጥ ገብተው የነበሩ ቅርሶች ናቸው የመፈራረስ አደጋ አጋጥሟቸው የነበሩ ናቸው ምናልባት በሩቅ ሆነን ስንመለከተው የጎንደር አብያተ መንግስት አብዛኛዎቻችን በፎቶ ወይም በቴሌቪዥን ስለምናየው አንድ ጊዜ ካየ ነው በኋላ አደጋው ላይ ይታየን ይችላል ፕራክቲካሊ ወደ ውስጥ ገብቶ ለተመለከተው ሰው ግን እጅግ በጣም ፍርሃት ውስጥ የሚከት ነበር መቼ ወድቅ ይሆን የሚል ስጋት ውስጥ የከተተ ነበር ከዚህ ጋር ተያይዞ እንግዲህ ይህን መነሻ በማድረግ የፌዴራል መንግስት በተለይም በጠቅላይ ሚኒስትር አብይ አህመድ ኢኒሽቲቭ እነዚህ ቅርሶች እየተጠገኑ ያለበት ሁኔታ ነው ያለው እንግዲህ ሂደቱ እጅግ በጣም ደስ በሚል ሁኔታ ምድረግ በማስዋብ በማሳመር ከዚህ በፊት ያልነበሩ የጎደሉ ነገሮችን ሁሉ በማስተካከል ጭምር ነው እየተሰራ ያለው እና ከዚህ አንጻር የተሻለ ስራ እየተሰራ ነው ይሄ ለባህልና ቱሪዝም አጠቃላይ ከመገንባቱ ወይም ከመታደሱ በተጨማሪ ሌላ የሚሰጠን እድል አለ ባለሙያዎቻችን ከዛ የልምድ ልውውጥ ይወስዳሉ የሙያ ልውውጥ ይኖራል ወይም ሙያቸውን እዛ ላይ እንዲያዳብሩ ይደረጋል በቀጣይ የሚመጡ ቅርሶቻችን እንዴት መጠገን እንዳለብንም ትምህርት በሚሰጥ መልኩ ስለሆነ እየተጠገነ ያለው ከዛ አንጻር እጅግ ከፍተኛ የሆነ የክህሎትና የእውቀት ጋፖቻችንም እየሸፈን የምንሄድበት ሁኔታ ተፈጥሯል በተለይ የፋሲል አብያተ መንግስታት እድሳት በዚህ መንገድ ነው እየተጠገነ ያለው ዩኔስኮ ባስቀመጣቸው ፕሪንስፕሎች መሰረት ጥገናው እየተፋጠነ ያለበት ሁኔታ ነው ያለው የላሊበላ ቤተመንግስት እድሳት አስቀድሞ የተጀመረ ስለሆነ እሱም ከአንዳንድ በሰላም እጦቱ ምክንያት ከመስተጓጎሉ የተነሳ ውጭ ጥገናዎቻቸው እየተካሄደ የሚገኝበት ሁኔታ ነው ያለው በተለይ የጉዛራ ቤተ መንግስት እጅግ ታሪካዊ ና ጥንታዊ የሆነ ነው እስካሁን ግን ጥቅም ላይ ያሉ በስራ ላይ እንደነበር ይታወቃል ና አሁም እንደረጃ ላይ ያለ አፈጻጽሙ እንግዲህ የጉዛራ ቤተ መንግስት የቅርስ ጥበቃ ባለስልጣን የፌዴራል ተቋም ነው እሱ ነው የያዘው ጥገናውን በዛ መንገድ ነው እየተጠገነ ያለው እየታደሰ ያለው እንግዲህ የጥገና ሂደቱ እጅግ በጣም የተፋጠነ እንደሆነኛ መረጃ አለን እንዳጠቃላይ በቅርቡ ተጠናቆ ለቱሪዝም መዳረሻነት ተጨማሪ እድል ይዞ የሚመጣ እንደሆነ ይሰማናል ግን አሁን በአጠቃላይ ያለበት ሁኔታ ከፋሲል አብያተ መንግስታት ጋር ተያይዞ በዛ አካባቢ ያሉ ኮሪደሮችን የመዳረሻ ኮሪደር አድርጎ ከመሄድ ጋር ተያይዞ የጥገና ሂደቱም እየተፋጠነ ስለመሆኑ እኛም መረጃ የቅርብ ክትትል እናደርጋለን እድሳቱን ግን በአጠቃላይ በቅርበት እየተከታተለው ያለው የፌዴራል የቅርስ ጥበቃ ባለስልጣን ነው በተለይም እነዚህ ከሃይማኖታዊ ና ታሪካዊ የሆኑ ቅርሶች ግምጃ ቤቶች ቤተመዘክሮች ባለመኖራቸው ምክንያት አንዳንዴም ለሳት አደጋ በቃጠሎ የሚወድሙበት አጋጣሚ ይኖራል እነዚህን ቤተመዘክሮችን ከማዘጋጀት ና እድሳቶችን አጠናክሮ ከመቀጠል አንጻር ምን የተሰሩ ስራዎች አሉ እኛ እንግዲህ በየጊዜው የቅርስ ጥበቃና እንክብካቤ የራሱ ዳይሬክቶሬት አለሁ በዚህ ዘርፍ ውስጥ ቅርሶች ያሉበት ደረጃ በጥናት ይለያል ከለየን በኋላ ፕራዮሪቲ አስቀምጠን ሙዚየም የሚያስፈልጋቸውን አካባቢዎች የሙዚየም ግንባታ ስራ እንዲጀመር ማህበረሰቡን ባለቤት እንዲሆን አ0 የሚሆነውን የሙዚየም ግንባታ ወጭ የቅርስ ጥገና ወጭ እንዲሸፍን አስቀድመን ሞብላይዝ እናደርጋለን ከክልሉ መንግስት የሚወጣውን በጀት ደግሞ በተጨማሪነት ወደ 60 ፐርሰንት የሚደርሰውን ድጋፍ በማድረግ እንዲገነቡ እናደርጋለን እና የመጀመሪያው ኛ የጉዳት መጠን ልየታውን ዘርዝረን እናስቀምጣለን ከዛ ፕራዮሪቲ እናስቀምጣለን በዚህ አመትም የምንጠግናቸው ቅርሶች አሉ የምን ገነባቸው ሙዚየሞች አሉ ብዙ ገዳማት አሁን ገዳማት ወይም የሃይማኖት ተቋማት ስለሆኑ ወይም መስጊዶች የሃይማኖት ተቋማት ስለሆኑ የማህበረሰቡን አጠቃላይ ታሪክ ይዘው የቆዩ ናቸው ይዘው የተሻገሩ ናቸው የሃይማኖት ተቋም ብቻ ስለሆኑ ሃይማኖታዊ ጉዳይን ብቻ አይደለም ይዘው ሲሄዱ የነበረው ና የማህበረሰባችን አጠቃላይ ታሪክ የማህበረሰባችን እሴት የማህበረሰባችን ቅርስ እነሱ ውስጥ ስለሚገኝ እነሱ ላይ ትኩረት አድርገን በመስራት ላይ እንገኛለን እንግዲህ በዚህ አመትም የለየናቸው ቅርሶች አሉ ሙዚየም ሊገነባላቸው ይገባል ያልናቸው ደግሞ ተቋማት አሉ በዚህ ውስጥ እንግዲህ ፕራዮሪቲ አስቀምጠን ስራዎችን በመስራት ላይ እንገኛለን በአካባቢ ያለው ማህበረሰብም የሚችለውን እስከ 40 ፐርሰንት የሚሆነውን እያዋጣ ከክልል መንግስት የሚመደብለትን በጀት ይዞ የጥገና ስራው የግንባታ ስራው እየቀጠለ ነው የሚሄደው ለምሳሌ አሁን በቅርቡ እየተጠናቀቀ ያለው የዳጋ ስጢፋኖስ አንዱ ነው አንዱ ማሳየ ነው ሙዚየም አልነበረም ኦረዲ ሙዚየሙ ተገንብቶ አልቋል ስለዚህ አሁን አንዳንድ መሰረት ልማቶችን አሟልቶ መርቆ ወደ ስራ ማስገባት ብቻ ነው የሚቀረው ስራ እና ከዚህ አንጻርኛ ከፍተኛ ስራዎችን ነው እየሰራን ያለ ነው በተለያዩ ገዳማት አድባራት መስጊዶች አካባቢ የማህበረሰባችን ቅርስ የማህበረሰባችን አጠቃላይ ሴት ባለባቸው አካባቢዎች እንደዚህ አይነት ስራዎችን እየሰራ ያለንበት ሁኔታ ነው ያለው መልካም አቶ መልካሙ ጸጋዬ እንግዲህ ክልሉ ቀደም ሲልም እንዳልነው በርካታ ሊለሙ የሚችሉ የተፈጥሮና ታሪካዊ ጸጋዎች እንዳሉት ይታወቃል ከዚያ አኳያ አሁንም ገና ያልተዋወቁ በርካታ የቱሪስት መዳረሻዎች እንዳሉ ይነገራልና እነዚህን በማጥናት በኩል ያሉ ለውጦች ምንድን ናቸው እንግዲህ እንደገለጽከው አማራ ክልል ድንቅ ምድር ነው ልዩ ተፈጥሮ ሰፊ ባህል እና የረጅም ጊዜ ታሪክ ያለው ክልል ነው ከዚህ አንጻር ገና ዳሰን ያልጨረስ ናቸው ያላገኘ ናቸው ያላስተዋወቅ ናቸው የቱሪዝም መዳረሻዎች አሉ ከባህል አንጻር ከታሪክ አንጻር እና ከመዳረሻ አንጻርም ጭምር ያልደረስንባቸው ብዙ አካባቢዎች እና ቀጠናዎች አሉ እንግዲህ በየአካባቢው እነዚህን ጥናቶች ለማድረግ ከፍተኛ የሆነ እንቅስቃሴ ሲደረግ ነው የቆየ እንደ ባህልና ቱሪዝም ቢሮ ዩኒቨርሲቲዎችም ይህንን ይዘው የማጥናት ስራዎችን ሲሰሩ ነው የቆዩት እኛም በቅንጅት ከእነሱ የሚመጡትን ፋይንዲንጎች በተለይ እንደ መነሻ በማድረግ የእኛም ባለሙያዎች በአካባቢው በመገኘት ጥናት እንዲያደርጉ የማድረግ ስራዎችን እየሰራ ና ያለ ነው እና ከዚህ አንጻር ሁሉም ለቱሪዝም መዳረሻነት ሊያገለግሉ የሚችሉ እና እኛ ልናስተዋውቃቸው የሚገቡ የቱሪዝም መዳረሻዎችን በምናገኝበት ጊዜ ገና ክልላችን በተገቢው መንገድ አላወቅ ነውም። አልያዝ ነው ማልተረዳ ነውም የሚለውን ነገር እንድንገነዘብና እንድንረዳ ያደርገናል ሁሉም አካባቢ የራሱ የሆነ ሊያስጎበኘው የሚችል ሌላ ቱሪስት ሊያስተናግድ የሚችል ባህል አለው የራሱ ወግ አለው ታሪክ አለው ቅርሶች አሉት እና ከዚህ አንጻር እንደ ማህበረሰብ እንደሚታወቀው የአማራ ህዝብ ሰፊ ታሪክ ያለው ባህሎች አሉት የራሱ ወግ ያለው ትልቅ ማህበረሰብ ከመሆኑ ጋር ተያይዞ ለቱሪዝም መዳረሻነት የሚያገለግሉ ብዙ ነገሮች አሉት እነዚህን ግን አሁን በበቂ ሁኔታ አውጥተን አስተዋውቀናቸዋል የሚለው ገና ነው ገና ያልሄድንበት ነው ግን እንደ ቢሮ ባለፈው ዓመት አመት እንዳጠቃላይ የክልሉ የ25 አመት ስትራቴጂ ቅቅድ ሲታቀድም እኛ እነዚህን አሟልተን አቅደን ወደ እንቅስቃሴ የገባንበት ሁኔታ ነው ያለው በቀጣይ 2018 ጀምሮ አግሬሲቪሊ እንዲህ አይነት ስራዎችን የመስራት እንቅስቃሴ ውስጥ እንገባለን እንጂ እንዳልከው ገና ያልደረስንባቸው ለቱሪዝም መዳረሻነት ሊያገለግሉ የሚችሉ ብዙ ብዙ መዳረሻዎች አሉን ቅርስ አለ ታሪክ አለ በርካታ ሀብትና ጸግ አለካል ይህ ብቻውን በቂ አይደለም መጨረሻ ላይ ለመጥቀስ ሞክረዋል አሁን ዘመኑ የዲጂታል ዘመን ነው የቴክኖሎጂ ዘመን ነው የሀገሪቱ ማዕከል አዲስ አበባ ላይ ነው ምናልባትም እዚያም ላይ የክልሉን ሀብትና የቱሪዝም መዳረሻዎችን በማስተዋወቅ በኩል የተለያዩ ቴክኖሎጂዎችን መጠቀም ያስፈልጋል ብዬ አስባለሁ ና እንዲያው ቴክኖሎጂዎችን በመጠቀም በኩል እነዚህን ቅርሶች ለማስተዋወቅ ምን ጅምሮች አሉ በጣም ትክክለኛ ጥያቄ ነው እንግዲህ የአማራ ክልል ሰፊ ጸጋ ያለው ክልል እንደሆነ አስቀድመን ተነጋግረናል ጸጋዎቹን የሚመጥን የማስተዋወቅ ወይም የፕሮሞሽን ስራ ግን እስካሁን አልተሰራም ወይም የማርኬቲንግ ስራ እስካሁን ድረስ አልተሰራም እንደውም አንዳንዱ ባህልና ቱሪዝም ሲባል እንዲሁ ዝም ብሎ በአላትን እየቆጠረ እነሱን እያከበረ የሚሄድ አይነት ተቋም ተደርጎ ነው ሲወሰድ የቆየው አሁን እኛ የያዝ ነው አንዱ ትልቁ ጉዳይ ምንድን ነው በባህልና ቱሪዝም ብሮ ስር የቱሪዝም ኮሚሽን ወይም የቱሪዝም ድርጅት አቋቁሞ የቱሪዝም መዳረሻዎችን ሊ እያስተዋወቅ ለኢኮኖሚ በሚበጅ መልኩ ማንጠቀምበት ከሆነ ፋይዳው ያን ያህል ነው እንግዲህ እኛ ታሪክ አለን ባህል አለን ቅርስ አለን ወግ አለን የተለየ አመጋገብ ባህል አለን ብለን ነገር ግን ይህንን አስተዋውቀን ዳቦ ወደ ዳቦነት ካልቀየር ነው ለዚህ ትውልድ ያን ያህል ትርጉም አይኖረውም እና ከዚህ አንጻር እኛ ከፍተኛ እንቅስቃሴዎች እያደረግ ነው በዚህ በኩል የክልላችን ፕሬዚዳንት ቀና የሆነ አቅጣጫ ነው የሰጡን እሱን ይዘን ስራዎችን እያደረግን ያለ ነው ከዚህ አንጻር ግን የሚጎሉንን ስራዎች ለቅመን በሙሉ በተለይም የማርኬቲንግና ና ፕሮሞሽን ስራዎች በከፍተኛ ደረጃ የማይሰሩ ከሆነ ጸጋዎችን ገልጸን የማናስተዋውቅ ከሆነ ከቱሪዝም መዳረሻነት እየወጣን ነው ምን ሄደው አሁን ዘመኑ የቴክኖሎጂ ነው አንዳንድ ሀገራት ያልነበራቸውን ቅርስ ያልነበራቸውን ባህል እንደገና በማስተዋወቅ በማምጣት ከፍተኛ የሆነ ማዋሎን ዋይ እየሰበሰቡበት ያለበት ሁኔታ አለ ለምሳሌ ዱባይን ብንወስድ ሰው ሰራሽ ሀይቆች ሰው ሰራሽ የሆኑ መዝናኛ ወይም መዳረሻ ቦታዎችን እያለሙ በከፍተኛ ሁኔታ የዓለም ቱሪስት ወደ ዱባይ እና ወደ አካባቢ እንዲሄድ ወይም ሽፍት እንዲያደርግ ያደረጉበት ሁኔታ አለ እኛ ደግሞ ያሉንን ጸጋዎች በተገቢ መንገድ ማናስተዋውቅ ከሆነ እጅግ በጣም አስቸጋሪ ሁኔታ ውስጥ ነው ልንገባ የምንችለው በተለይም ከቱሪዝም አንጻር ስለዚህ ይህንን አግሬሲቭ ሊይዘን መስራት መቻል አለብን የተጀማመሩ የዲጂታል ስራዎች አሉን እነዚህን የዲጂታል ስራዎች አጠናክረን ቀጥለን እንግዲህ ግሎባላይዜሽን ዘመኑ የግሎባላይዜሽን ዘመን ነው ወይ ሉላዊነት ዘመን ነው ከዚህ ጋር ተያይዞ ከፍተኛ የሆነ የማስተዋወቅ ስራ እየሰራን ቱሪስቱ ወደ አካባቢያችን ወደ ክልላችን እንዲመጣ የማድረግ ስራ መስራት መቻል አለብን ከዚህ አንጻር አበረታች ነገሮች ካሁን በፊት የነበሩ ቢሆንም ግን በቂ አይደሉም ዘመኑን የሚመጥኑ አይደሉም እና ከዛ አንጻር ስራዎችን በተገቢ መንገድ መስራት አለብን አይ ቲንክ የቱሪዝም ኮሚሽን የምንለውን ተቋም ካቋቋምነ በኋላ የማርኬቲንግ ና ፕሮሞሽን ስራዎችን በተናጠል በከፍተኛ ደረጃ የተሻለ ኤክስፐርቲዝ አቅም ያላቸውን ሰዎች በማሰባሰብ በመስራት ክልላችን ከቱሪዝም የሚያገኘውን ተጠቃሚነት ከፍ ማድረግ እንችላለን እንደ ሀገርም ከቱሪዝም በሚገኘው እንትን የራሳችን አስተዋጽኦ የምናጎላበት ሂደት መፈጠር መቻል አለበት ያው እንደሚታወቀው ኢትዮጵያ እንደ ሀገር የራሷ ከፍተኛ የሆነ ጸጋ አለ ከዚህ ጸጋ ውስጥ ደግሞ በከፍተኛ ደረጃ ሊለሙና ሊተዋወቁ የሚገቡ ጸጋዎች አማራ ክልል አሉ ሶ አማራ ክልል እነዛን ጸጋዎች በተገቢ መንገድ ካላስተዋወቀ ቱሪስቱን መሳብ ካልቻለ እንዳጠቃላይ የኢትዮጵያን አጠቃላይ የቱሪዝም ፍሰትም ይቀንሰዋል ይጎደዋል ሶ ከፌዴራል ተቋማትም ጋር በመናበብ እነዚህን ስራዎች መስራት ከቱሪዝም የሚገኘውን ተገቢ ጥቅምም እያገኘን መሄድ አለብን የሚል እምነት አለን እነዚህን የቱሪስት መዳረሻዎች ለማስታወቅ የተለያዩ ተግባራት ሲከናወኑ ነበር ከዚህ በፊትም የኤግዚቢሽኖች የፓናል ውይይቶችም ሲካሄዱ ነበር በተለያዩ ህዝባዊ ና ሃይማኖታዊ በዓላት በተከበሩበት ወቅት ና ና የፓናል ውይይቶች እነዚህን የቱሪስት መዳረሻዎች በማስታወቅ በኩል ምን ያህል ውጤታማ ናቸው ግምገማችሁ ምን ይመስላል ውጤቱ የሚጠበቀውን ያህል ባይሆንም ውጤታማ ናቸው ብለን ነው ምን ወስደው ምክንያቱም ዝም ብለ ከተመለከትካቸው ካቸው የጥምቀት በአል ለምሳሌ ባለፈው አመት ከተከበረበት በቀጣዩ አመት ተሻሽሎ የቱሪስቱ ቁጥሩም ጨምሮ ወይም የፕሮግራሙ ታዳሚ ቁጥር ጨምሮ የአከባበር ይዘቱም እንዳጠቃላይ ጨምሮ እና ከፍ ብሎ ነው የሚመጣ ሌሎች በዓላትም በተመሳሳይ ለምሳሌ ያገው ፈረሰኞችን ብትወስድ መርቆሪዎስን ብትወስድ የራም ቡቲ ላይ ያከበር ነውን የጥምቀት በዓል ብንወስድ ሻደያሽ እንድየሶለልን ቡሄን እንግጫ ነቀላን እነዚህን በዓላት በሙሉ ብትወስዳቸው በዓላቱ ከተከበረባቸው ወቅት ተነስተ ከጊዜ ወደ ጊዜ እየተሻሻሉ እያደጉ ዘመኑም የማህበራዊ ሚዲያ ዘመን ነው የሚዲያ ዘመን ነው እነዚህን በማስተዋወቅ ከፍተኛ የሆነ ማህበረሰብ ተሳታፊ እንዲሆንባቸው ከማድረግ አንጻር ጥሩ ነገር ተገኝቷል ተብሎ ነው የሚታሰበው ምክንያቱም ማህበራዊ ሚዲያ አሁን ገዥ ሚዲያ እየሆነ እየመጣ ያለበት ሁኔታ ነው ያለው ከዛ ጋር ተያይዞ በተለያዩ አካባቢዎች እነዚህ በዓላት መከበር ሁሉ ጀምረዋል ለምሳሌ አሁን ሻደ ያሸንድ እየሶለል ከሚከበርበት ከመነሻው አካባቢ በተጨማሪ በተለያዩ ከተሞችን በድምቀት የሚከበርበት ሁኔታ ነው ያለው ይሄ ፈጠረው እንግዲህ ከዛ አካባቢ በአላቱ ሲከበር የነበረው አጠቃላይ እንቅስቃሴ ውይይቶቹ ሲምፖዚየሞቹ ሌሎቹም ጉዳዮች ተጨምረውበት ነውእና እድገት አለው ግን በዚህ መቆም የለበትም ከዚህ በላይ ማደግ መለወጥ እና ወደ ስራ መግባት ይጠበቅብናል መልካም አቶ መልካሙ እንግዲህ በገበታ ለ ሀገር የጉርጉራ ኢኮ ሪዞርትም ተገምቶ ለምረቃ በቅቷል እነዚህና ሌሎችም የቱሪዝም ኮንፈረንስ ና ኢኮ ቱሪዝሙን በማስፋፋት በኩል ምንድናቸው የታሰቡ ስራዎች አሁን ስዬ ያሉ ስራዎች ምን ደረጃ ላይ ናቸው እንግዲህ የጎርጎራ የጎርጎራን ግንባታ ለብቻው ለይተን ብንወስደው እንደ ክልል ትልቅ የቤት ስራ የሰጠን ነው የመልማት ሊለሙ የሚችሉ ከፍተኛ ቁጥር ያላቸው ጸጋዎች በተለያዩ አካባቢዎች አሉን ከነዚህ መካከል አንዱ ጎርጎራ ነበር ጎርጎራ እንግዲህ በገበታ ለሀገር ፕሮጀክት በከፍተኛ ሁኔታ ወደር በማይገኝለት መንገድ ተገንብቶ ለቱሪዝም ክፍት ሆኗል ይሄ በራሱ ትልቅ አስተዋጽኦ አለው በተለይም የባህር ዳርና ጎንደርን ከማስተሳሰል አንጻር በተለይ የቱሪዝም ሰንሰለቱ እንግዲህ ከአዲስ አበባ ተነስቶ የትኛውም ቱሪስት ጌቶዩ አዲስ አበባ ነው ከአዲስ አበባ ተነስቶ ባህር ዳር ከመጣ በኋላ ባህር ዳርንና ጎንደርን በማስተሳሰር የቱሪስቱን የቆይታ ጊዜ በማሻሻል ረገድ ከፍተኛ አስተዋጽኦ ነው የሚኖረው እንዳጠቃላይ እንግዲህ የቱሪዝም መዳረሻ ስፍራዎች አሉ በቱሪዝም መዳረሻ ስፍራዎች አካባቢ የሚገኙ ሰርቪሶች ደግሞ የቱሪዝም መዳረሻውን ሊመጡ ነው የሚገባቸው ናቸው ለምሳሌ ፋሲል ቤተመንግስትን ህዝ አስቀምጠን ጎርጎራን መሰል ሪዞርቶች ደግሞ በዚህ መንገድ ስንገነባ የቱሪስቱን የቆይታ ጊዜ እናራዝማል ከምንም በላይ ቱሪስት የሚፈልገው ሴፍቲ ነው ከምንም በላይ ቱሪስት የሚፈልገው ምቾት ነው ስለዚህ ለቱሪስቱ የሚመቹ ቦታዎችን ከዛ አካባቢ በመገንባታችን የቱሪስቱን የቆይታ ጊዜ እንዲራዘም ማድርገናል እና ከዛ አንጻር የጎርጎራ ሪዞርት መገንባት ከፍተኛ የሆነ አስተዋጽኦ አለው እንደ ክልል ግን ትልቅ ቤት ስራ የሰጠን ነው በተከታታይ እንግዲህ ጎርጎራን የሚመስሉ ሌሎች ፕሮጀክቶችን በክልል መንግስት አቅምም ማህበረሰቡን ሞቢላይዘ አድርጎ መገንባት መቻል አለበት ማለት ነው እንደ ማሳያ ነው ጎርጎራ የተገነባው እኛ ደግሞ ከፍተኛ የሆነ የተፈጥሮ ሀብት ያለን እንደ ክልል ያለን ክልል ነን ከዚህ ጋር ተያይዞ እነዚያ የተፈጥሮ ሀብቶች ባሉባቸው አካባቢዎች በሙሉ እንደዚህ አይነት ስፍራዎችን በመገንባት ለቱሪዝም መዳረሻነት ማብቃት መቻል አለብን አንዳንዱ ይሄንን ምናልባት ከቅንጦት ጋር ሊያያይዘው ይችላል ነገር ግን በጎርጎራ ግንባታ ዙሪያ ምን ያህል ሰራተኛ ነበረ በግንባታ ወቅት ምን ያህል ሰራተኛ ተሳትፏል ምን ያህል የስራ እድል ፈጠረ ምን ያህል የቴክኖሎጂ ሽግግር ነበረ ምን ያህል ባለሙያዎች እዛው አካባቢ ተፈጠሩ ምን ያህል ወጣቶች ለስራ መጀመሪያ የሚሆን ጥሪት አፈሩ የሚለውም ጭምር ታሳቢ መደረግ መቻል አለበትና ና ከዛ አንጻር ጎርጎራ እንደ ክልል ትልቅ የቤት ስራ የሰጠን ነው ከቱሪዝም አንጻር ግን ካየኸው በተለይም ውቢቱን ባህር ዳር ከጎንደር ጋር ከማገናኘት አንጻር ከማስተሳሰር አንጻር የራሱ የሆነ ከፍተኛ የሆነ አስተዋጽኦ ይኖረዋል ከዚህ በኋላ ከባህር ዳር ተነስቶ በጀልባ ጎርጎራ ይሄዳል ከጎርጎራ ጎንደር ቤተመንግስትን ገንብቶ አይሚን ጎብኝቶ ወደ ሰሜን ተራራ ከዛም ተመልሶ ወደ ላሊበላ የሚሄድበትን የትስስር ሰንሰለት የፈጠረ ነው ና ጎርጎራ እንዲሁ ዝም ብሎ በቀላሉ የሚታይ አይደለም ከቱሪዝም አንጻር እነዚህ ታሪካዊ በጣም ህዝባዊ በዓላት የሚከበሩባቸው አካባቢዎች ላይ ምቾት ያላቸው ና ደረጃቸውን የጠበቁ ሆቴሎች የተለያዩ መዝናኛዎችን መገንባት ያስፈልጋል የኮንፈረንስ ቱሪዝሙን ለማስፋፋት የሚያስችሉ የሆቴሎች ግንባታ ና ሌሎችንም ማስፋፋት ይጠበቃል ና ምን ታስቧል እንግዲህ ከዚህ አንጻር የመጀመሪያው ትልቁ ነገር አሁን ለዚህ ምቹ ሁኔታ የፈጠረው ፖሊሲው ነው የሀገሪቱ ፖሊሲ ነው ከፖሊሲ አንጻር ለእንደዚህ አይነት የአገልግሎት ተቋማት የተሻለ ወይም ሊደግፍ የሚችል ፖሊሲ አለ ለምሳሌ አሁን ሆቴሎች ሲገነቡ ሪዞርቶች ሲገነቡ ከቀረጥ ነጻ የሚያስገቧቸው እቃዎች ሁሉ እንዲኖሩ የመንግስት የፖሊሲ አቅጣጫ ተቀምጦለት በዛ መንገድ እየሰራና ያለ ነው ወይም እየተሰራና ያለው እኛም እንደ ክልል ብዙ ሆቴሎች በዚህ መንገድ ተጠቃሚ እንዲሆኑ ስንሰራን የቆየ ነው እንግዲህ ከዚህ አንጻር በተለያዩ ከተሞች ለሆቴሎች ና ለሪዞርቶች ቦታ ለማግኘት ለሚያነሷቸው ጥያቄዎች ተገቢው ምላሽ እንዲሰጥ ከኢንቨስትመንት ጋርም ተያይዞ ከፍተኛ የሆነ እንቅስቃሴ ነው ያለው እንደ ክልልም አሁን ጥያቄ ያቀረቡ አካላት በሙሉ የተስተናገዱበት ሁኔታ ነው ያለው እና የሚያበረታታ ፖሊሲ አለ ወደዛ ዘርፍ እንዲገቡ የሚያበረታታ ፖሊሲ አለ እሱን ፖሊሲ መሰረት አድርጎ ወደ ስራ መግባት እንግዲህ ከባለሀብቱ ሀብቱ የሚጠበቅ ነው የሚሆነው ግን እንዳልከው እነዚህ ከተሞች በተለይም የቱሪዝም መዳረሻ የሆኑ ከተሞቻችን በተጨማሪም የኮንፈረንስ ቱሪዝምን እንዲያስተናግዱ ታሳቢ በማድረግ የተለያዩ ባለ ሀብቶች ጥያቄዎችን አቅርበዋል ሆቴሎችን ሪዞርቶችን ለመገንባት እነዚህ ጥያቄዎች ተገቢውን ምላሽ እያገኙ ያለበት ሁኔታ ነው ያለው ስለዚህ ምናልባትም በቀጣይ የተሻለ ሁኔታ ሊፈጥር ይችላል አንዳንዶቹ ከወቅታዊ ሁኔታ ጋር ተያይዞ የግንባታ ሂደታቸውን ያቆሟሉ ግንባታቸውን ያስቀጠሏሉ ሌሎቹ ደግሞ በቀጣይ ወደ ግንባታ የሚገቡ ነው የሚሆነው እና ከዚህ አንጻር ጥሩ ነገር አለ ብለን ነው የምናስበው በቀጣይም የኮንፈረንስ መዳረሻ መሆን መቻል አለባቸው እነዚህ ከተሞች በተለይም ባህር ዳርን ስትወስድ ለኮንፈረንስ እጅግ በጣም ምቹ የሆነች ከተማ ናት አባይን በዚህ ጣናን ይዛ ሌሎች የቱሪዝም መዳረሻ አካባቢዎችን በመፍጠር የኮንፈረንስ ቱሪዝም ማዕከል ሆና ማገልገል መቻል አለባት ያ የኮንፈረንስ ቱሪስት ባህር ዳር ለኮንፈረንስ ከመጣ በኋላ ዝም ብሎ የሚመለስ አይደለም ጎርጎራን ያያል ወደ ጎንደር ወደ ላሊበላ የሚሻገርበትን ሁሉ አውድ የሚፈጥር ስለሆነ ቱሪዝም በራሱ ተነጥሎ የሚቀመጥ አይደለም ከዛ አንጻር በከፍተኛ ደረጃ እየተሰራ ነው ያለው አሁን ባለኝ መረጃ ባህር ዳር ከተማ ላይ የሆቴል ጥያቄ ያቀረቡ ሁሉም ባለሀብቶች ተስተናግደዋል እንግዲህ ወደ ግንባታ ገብቶ እነዚህን ሆቴሎች ና ሪዞርቶች ወደ ስራ ማስገባት ከባለሀብቱ ይጠበቃል ማለት ነው እነዚህን መከታተል ደግሞ ከእኛም ከከተማ አስተዳደሩም ይጠበቃል እነዚህን ስራዎች እየጀማመር ያለ ነው እንግዲህ የክልሉ ቱሪዝም በተለያዩ ጊዜያት እጅግ ፈተና እየገጠመውና ጉዳት እየደረሰበት እንደሚገኝ አንስተናልና ና በቀጣይ ሊተገበሩ የታሰቡ የአጭር ጊዜና የረጅም ጊዜ እቅዶች ምንድን ናቸው እንግዲህ ቱሪዝም እንደምታውቀው ዋናው ነገሩ ፕሮሞሽን ነው የማስተዋወቅ ስራ ነው አብዛኛው የአማራ ክልል ቱሪዝም ደግሞ ታሪክ ላይ ቅርስ ላይ ባህል ላይ ያለ ነው ከዚህ አንጻር እነሱን ገልጠን ማስተዋወቅ ነው ከኛ የሚጠበቀው እና የተወሰነ የጥገና ና የእንክብካቤ ስራዎችን መስራት ነው የሚጠበቀው ና ከዚህ አንጻር ስትራቴጂካሊ የኮሚኒኬሽን ስትራቴጂክ እቅድ አቅደን ወደ ስራ ለመግባት እንቅስቃሴ ውስጥ ነው ያለ ነው እንግዲህ ኛ ያሉንን ጸጋዎች ኮሚኒኬት የማድረግ ችግር ነው ያለብን ይሄን ችግር ለይተና ሶ ክልሉን በተገቢ መንገድ ማስተዋወቅ መቻል አለብን ከምናገኘው ፋይናንስ ከምናገኘው ኢኮኖሚያዊ አስተዋጽኦ በተጨማሪ ማህበራዊ አስተዋጽኦ እጅግ የላቀ ስለሚሆን ይህንን የማስተዋወቅ ስራዎች በሰፊው መሰራት መቻል አለብን ከዚህ ጋር ተያይዞ የማህበረሰቡን አጠቃላይ ባህል ታሪክ ወግ እና ቅርስ ማሳወቅ መቻል አለብን አብዛኛዎቹ ቅርሶች ስታያቸው የአማራን ህዝብ ታሪክ በተገቢው መንገድ የሚገልጹ ናቸው አስተዋጽኦውን አበርክቶውን የሚያሳዩ የሚያጎሉ ናቸው ሶ እነዚህን በማጉላት ና በማሳየት የሀሰት ትርክቶችንም ጭምር የመቀልበት ስራዎች መሰራት መቻል አለባቸው ብለን እናምናለን ይህንን እንግዲህ ያመጣው የሚችለው ኮሚኒኬሽን ነው የኮሚኒኬሽን ስትራቴጂ ተዘጋጅቷል ይህንን እንግዲህ ተግባራዊ በማድረግ በተለይም በክልላችን ውስጥ ያሉ የቱሪዝም መዳረሻዎችን አግሬሲቪሊ በማስተዋወቅ አጠቃላይ የክልሉን ኢሜጅ መቀየር አለብን ብለን እየተንቀሳቀስን ያለ ነው እና በዚህ ውጤት እናመጣለን ብለን እናስባለን ቱሪዝም ቀደም ሲልም እንዳነሳ ነው ሰላም ይፈልጋል ብለናል እና እንዲው ለቱሪዝም ቤተሰቡ የሚያስተላልፉት መልእክት ምንድን ነው ጥሩ እንግዲህ አንዳንዶቹ ቱሪዝም የግድ ሰላም ይፈልጋል ይላሉ አንዳንድ ምሁራን ደግሞ ቱሪዝም በራሱ ለሰላም ከፍተኛ የሆነ አስተዋጽኦ አለው ይላሉ እኛ ሁለቱንም ባለን ልክ ሁለቱንም ጎን ለጎን ይዘን መሄድ መቻል አለብን ብለን ነው ምናምነው ለምሳሌ አሁን ባለፉት ባለፈው ክረምት የተከናወኑ የአደባባይ በዓላት ለሰላማችን የራሳቸውን በር ከፍተዋል ብለን እናምናለን በተለይም ክልሉ የሚታይበትን አውድ የቀየሩ ነበሩ እናንተም በሚዲያ ከፍተኛ ሽፋን የሰጣችኋቸው ናቸው እና ከዛ አንጻር ስራዎች እየተሰሩ ይቀጥላሉ ከቱሪዝም ቤተሰቡ አንጻር እንግዲህ ከፍተኛ የሆነ ትግስት ያስፈልጋል የሚል ሀሳብ አለኝ ሌላኛው ደግሞ የቱሪዝሙን አጠቃላይ ገጽታ በመገንባት ረገድ ይሄ አካል ተሳታፊ መሆን መቻል አለበት ብዬ አምናለሁ አሁን ለምሳሌ ጎንደር ከተማ ላይ ሰላም እያለ ሰላም አይደለም የሚሉ አሉታዊ ፕሮፓጋንዳዎች ካሉ ይሄን በማስተባበል ና ቱሪስቱ እንዲመጣ የማድረግ ሀላፊነት ያለው በቱር ጋይዱ ነው ወይም እዛ የቱሪዝም ቤተሰቡ ነው ይሄንን ስራ መስራት መቻል ያለበት ስለዚህ ሁላችንም የዛ አካል ሁነን መስራት መቻል አለብን ማለት ነው እኛ የዛ አካል ማንሆን ከሆነ ጉዳቱ ተደማሪ የሆነ ነው የሚሄደው እና የቱሪዝም ቤተሰቡ በተለይም የክልላችን ቅርሶች ያሉበት አካባቢ የገጽታ ግንባታ ስራ ላይ በከፍተኛ ሁኔታ መስራት መቻል አለበት በተለይም ከመንግስት ጋር ተቀናጅቶ ያሉትን እውነታዎች መሰረት ባደረገ መንገድ ቱሪስቱ እነዛን አካባቢዎች እንዲጎበኝ የራሳቸውን የሆነ አስተዋጽኦ ማድረግ መቻል አለባቸው ጥቅሙ የጋራ ስለሆነ የቱሪዝም ቤተሰቡ ይጠቀማል መንግስት ይጠቀማል አካባቢው እንዳጠቃላይ ይጠቀማል ስለዚህ እነሱንም ራሳቸውን ተጠቃሚ ከማድረግ አንጻር እሱን መውሰድ መቻል አለበት አንዳንድ ጉድለቶችን የምናየው እንደዚህ ነው እዚህ ከተማ ላይ ግጭት አለ ግጭት አለ ግጭት አለ ብለህ ፕሮፓጌት ካረክ በኋላ እዛ የቱሪዝም ቤተሰብ ሆነህ እምበላው ዳቦ አላገኘሁም ስራ አላገኘሁም ብትል ሁለቱ ፋላሲ ነው የሚፈጥረው ነገር ግን ይህንን ገጽታ ከመገንባት አንጻር በተለይም እውነትን መሰረት አድርጉ እንዲህ ሲባል ዝም ብሎ ያልሆነ መረጃ እያሰራጩ ባልተገባ መንገድ ቱሪስቱ ጉዳት ላይ እንዲደርስ ማድረግ ሳይሆን ግን ተጨባጭ የሆኑ መረጃዎችን ይዞ ቱሪስቱ መጥቶ አካባቢውን እንዲጎበኝ የማስተዋወቅ ስራ መስራት ያለባቸው እነሱ ናቸው ብዙዎቹን አወያይተ ናቸዋል ስናወያያቸው አንዳንዶቹ ግንኙነት አላቸው ፓኬጅ ሁሉ ይሸጣሉ ለምሳሌ ጎንደርን ላሊበላን እና ሰሜን ተራራን ብሔራዊ ፓርክን አስጎበኛለሁ ብለው ለቱሪስቶች ፓኬጅ ይሸጣሉ ሶ ያን ፓኬጅ የምትሸጠው በአንተ ፐርሰናል ኮሚኒኬሽን ነው አካባቢው ምንድን ነው የሚመስለው የሚለውን ሀላፊነት በመውሰድ ጭምር ኮሚኒኬት አድርገው የሸጡ በዛ እንቅስቃሴ ውስጥ ሁሉ ያሉ ባለሙያዎች አሉ ና ከዛ አንጻር ሌሎቹም ተምረው በዛ መንገድ መሄድ መቻል አለባቸው የሚል ሀሳብ አለን ከዛ ውጭ ግን ከቱሪዝም ቤተሰብነት ብዙም ሳይርቁ አሉ ለምሳሌ ባህላዊ አልባሳት ሽያጭ እቃዎች አሉ የባህል እቃዎች በእንደዚህ በእንደዚህ ዘርፎች እየተሰማሩ ደግሞ ህይወታቸውን እየደጎሙ እዛው አካባቢ መቆየታቸው ለቱሪዝሙም እንዳጠቃላይ ለነሱም ስለሚጠቅም በዛ መንገድ ቢንቀሳቀሱ የሚል ሀሳብ አለኝ በመጨረሻ በቀጥታ የሚሆንበት ተዘዋዋሪ ከእናንተ ከቱሪዝም ቢሮ ጋር ተቀራጅቶ የሚሰሩ አካላት አሉ እና ለነዚህ አካላት ይህንን የተቀዛቀዘውን የቱሪዝም እንቅስቃሴ ለማነቃቃት የሚያስተላልፉት መልእክት ካለ በዚሁ ማስተላለፍ ይችላሉ እሺ አመሰግናለሁ እንግዲህ ቱሪዝም የማይነካው የለም የንግድ ዘርፉን ይነካል የኢንቨስትመንት ዘርፉን ይነካል ሴኩሪቲውም የሚታወቅ ነው የጤና ዘርፉም የትምህርት ዘርፉም ሁሉንም ዘርፎች የሚዳስስ ዘርፍ ነው ቱሪዝም በባህሪው እና ከዚህ አንጻር ሴክቶራል ብቻ አይደለም ወይም በአንድ ተቋም የሚወሰን ስራ አይደለም እና ከዚህ ጋር ተያይዞ ሁሉም ባለድርሻ አካላት ተገቢውን የሆነ ድጋፍና ትብብር ማድረግ መቻል አለባቸው ይህን የምንለው እንግዲህ እንደ ሀገር ሀገርን ያሻግራሉ ተብለው ከተለዩ ዘርፎች አንዱ ቱሪዝም ነው ሶ ሀገርን ለማሻገር ሲባል ደግሞ ሁሉም ሴክተር ቱሪዝም ጋር አብሮ መስራት መቻል አለበት ይህ ሲባል በቱሪዝም ውስጥ የሚሳተፈው ስራ ፈላጊ ሀይል እጅግ በጣም ቁጥሩ ከፍተኛ ነው እና የሀገርንም ኢኮኖሚ ከማሳደግ አንጻር ዜጎችንም ወደ ስራ ከማሰማራት አንጻር የሀገርን ኢኮኖሚ ከማሳደግ አንጻር የራሱ የሆነ ከፍተኛ አስተዋጽኦ ስላለው ሁሉም ሴክተሮች በዚህ በኩል ተደጋግፈን መስራት መቻል አለበት ለቱሪዝም እና ለባህል የሚሰጠው እይታ ሁላችንም እንደምናውቀው በተለይ እንደኛ ክልል እጅግ በጣም ዝቅተኛ ነው የነበረው ይሄ ግን በአዎንታዊነት መቀየር መለወጥ መቻል አለበት ብለን ነው የምናምነው ምክንያቱም እሱን ካልቀየር እሱን ካለወጥ እንዳጠቃላይ ኢኮኖሚያችንን መቀየር ማሸጋገር አንችልም ሶ ሀገርን ከማሻገር አንጻርም ካየ ነው ቱሪዝም የራሱ የሆነ አዎንታዊ አስተዋጽኦ አለው አሁን አሁን ቱሪዝም የሰው ልጅ መሰረታዊ ፍላጎት እየሆነ እየመጣ ነው እስከዛሬ የምናውቀው እንግዲህ ምግብ መጠለያ ልብስ ምናምን ነበር አሁን የአሁኑ ትውልድ የሆነ አካባቢ መጎብኘት የሆነን አካባቢ ማየት እንደ ቤዚክ ኒድ መቁጠር ጀምሯል ምናልባት እኛ ያለንበት የኢኮኖሚ ደረጃ እንደዛ እንድናስብ ላይ ያደርገን ይችላል ግን አለም ላይ ያለው ኤክስፒሪየንስ እንደዛ ነው አሁን 2222023 ላይ ወደ 15 ቢሊየን የሚደርስ ቱሪስት እንግዲህ በአለም ላይ የተለያዩ የቱሪዝም መዳረሻዎችን ይጎበኛል ያያል ከዚህ ውስጥ የእኛ ድርሻ ምንድን ነው ብለን መጠየቅ መቻል አለብን ካለን ባህል ካለን ታሪክ ካለን የቱሪዝም መዳረሻ እና ቅርስ አንጻር የእኛ ድርሻ ምን ያህል መሆን መቻል አለበት ብለን አቅደን መስራት መቻል አለብን ይሄ ለአንድ ሴክተር ወይም ለአንድ ቀጠና የሚተው አይደለም ሁላችንም የቱሪዝም መዳረሻዎቻችን በተቻለ መጠን በመግንባት በማነቃቃት ከፍተኛ የሆነ ስራ መስራት መቻል አለብን እንደ ባለድርሻ ግን ከወሰድን ቱሪዝም ሁሉም አካል ባለድርሻው ነው የሃይማኖት ተቋማት የቱሪዝም ባለድርሻ ናቸው የጸጥታ ተቋማት የቱሪዝም ባለድርሻ አካላት ናቸው ሁሉም ሴክተሮች ከቱሪዝም ጋር ተሳስረው የሚሰሩ ናቸው ና ሁላችሁም የክልላችን የቱሪዝም ሁኔታ በማነቃቃት ረገድ የራሳችሁን ጉልህ አስ እንድታበረክቱ ጥሪ እናስተላልፋለን በእርግጥ በቅንጅት ለመስራት ጥረት እያደረግን ነው ከአንዳንዶቹ ጋር ሌሎቹንም በቀጣይ ይዘን ሰፊ ስራዎችን የምንሰራ ይሆናል አቶ መልካሙ ጸጋዬ የአማራ ክልልን ነባራዊ የቱሪዝም እንቅስቃሴ በተመለከተ እዚህ ስቱዲዮ መጥተው ሰፋ ያሉ ማብራሪያዎችን ስለሰጡን አሚኮ ወቅታዊ ዝግጅት ክፍል ያመሰግናል እኔም አመሰግናለሁ ክቡራን ተመልካቾቻችን የዛሬ ወቅታዊ መሰናዳዎችን የተከታተላችሁትን ይመስላል የአማራ ክልል ባህልና ቱሪዝም ቢሮ ሀላፊ አቶ መልካሙ ጸጋዬ ሰፋ ያሉ ማብራሪያዎችን ሲሰጡን ቆዩ የፕሮግራሙ አዘጋጅና አቅራቢ ተስፋውን ታምር ነበርኩ ሰላም ሁኑ